ክቡር ጠቅላይ ሚኒስትር፣ የተከበራችሁ ሃይማኖት አባቶች፣ የተከበራችሁ በዚህ ዕለት የተገኛችሁ ሁሉም ኢትዮጵያውያን፣ ለፍቅር ለሰላምና ለአንድነት ሁላችሁም እዚህ ስለተገኛችሁ እንኳን ደስ ያላችሁ። ከዚህ በመቀጠል ክቡር ጠቅላይ ሚኒስትር አብይ አህመድ መልእክታቸውን ስለ ፍቅር፣ ስለ አንድነትና ስለ ሰላም እንዲያስተላልፉ ጋብዛለሁ። አመሰግናለሁ። አመሰግናለሁ። ስላከበራችሁን፣ ስላኮራችሁን፣ የኢትዮጵያን ህብር ቀለም ስላሳያችሁ ፈጣሪ ያክብራችሁ። ላደረጋችሁት ገድል እያንዳንዳችሁን መጥቼ እያቀፍኩ ፍቅሬን ብገልጽ ደስ ይለኛል። ውድ ወገኖቼ፣ የእናንተ ፍቃድ ከሆነ ሁላችሁንም በመወከል ሁላችን የምንወደውን ተወዳጁን ታማኝ በየነ ወደዚህ ወደ መድረክ መጥቶ እኔና እሱ ስንተቃቀፍ እናንተም ተቃቅፋችሁ ግንቡን እንድታፈርሱት በትህትና እለምናለሁ። ዛሬ ግንቡ የሚፈርስበት ዕለት ስለሆነ የመጀመሪያው ግንብ ማፍረሻ መዶሻውን በመተቃቀፍ ግንቡን ስለምናፈርስ እናንተን ወክሎ ታማኝ ወደዚህ ስለመጣ ይሄ ቀን እንዲመጣ ህይወታቸውን ከፍለው ለዚህ ቀን ላደረሱንና አመራርም ለሰጡት በሙሉ ለሰላሳ ሰከንድ አንዴ ቆመና ጨብጭብላቸው። በህይወት ለተለዩን ሁሉ ለኔ ከባድ ነው። አንድ የሀገር መሪ ንግግሩን አቋርጦ ለኔ መድረክ መስጠት እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክቡር ዶክተር አብይ አህመድ የኢትዮጵያ ህዝብ ጠቅላይ ሚኒስትር፣ በመላው ዓለም በተለያዩ ሀገራት መሪዎች የተለያየ ምርጫ ሳጥን ይዘርፋሉ፣ ይሰርቃሉ። እንደ ዶክተር አብይ መስረቅ የቻለ አላየሁም።
ያለ ምርጫ ሳጥን የህዝብ ልብ በመስረቅ ብቻኛው የህዝብ ተመራጭ በመሆናቸው ሁሉንም ኃላፊነት ለሳቸው አንሰጥም መንገዱን አሳይተውናል ኃላፊነቱ የኛ ነው ዶክተር አብይ የግድያ ሙከራ ተደርጎባቸዋል ከእንግዲህ በኋላ ቢሞቱ እንኳን በኢትዮጵያ ትልቁ ሐውልትና ስማቸው ዘላለማዊ ነው ይሄን የለውጥ እንቅስቃሴ ይሄን የለውጥ እንቅስቃሴ እየመራችሁ ግንቡ ነው አረ ለፈረሰው ድልድዩም መገንባት ጀምሯል ለዚህ ላበቃችሁን በተለይም ኦቦልማ መገርሳ በኦሆዲድ ውስጥ ያሉ አመራሮች በሙሉ በባአዴንም ያሉ ለለውጡ መምጣት ከፍተኛ አስተዋጽኦ ላደረጉ በሙሉ ኢትዮጵያውያን እናመሰግናችኋለን ክቡር ጠቅላይ ሚኒስትር የሶ የንግግር ሰዓት ስለሆነ እንደ ልቤ መናገር ባልችልም አንድ በኢትዮጵያዊ ሰው ፊት መናገር ምፈልጋው አንድ ነጥብ አለ ጊዜ ስለሌለ እንደሚያውቁት አማራው በካራማራ ትግራዊው በመተማ ኦሮሞ ባድዋ ተሰውተው ኢትዮጵያን አቆይተውልናል ብለውናል እንደ ኢትዮጵያዊ ኖረው እንደ ኢትዮጵያ አፈር ገብተዋል ይቺ ሀገር እንደ ሀገር እንድትቀጥል ብዙዎች መከራ ሞት ከፍለዋል ያልተቀበሩም አሉ ባለፈው 27 አመት ግን በተሳሳተ ፖሊሲ ለሀገራቸው ብለው እግራቸው ተቆርጦ አይናቸው ጠፍቶ መስዋዕት ሆነው ልጆቻቸው እንደ ፋሺስት ተቆጥረው ለማኝ ሆኑ የቀድሞው የኢትዮጵያ ሰራዊት አባላት በሙሉ የሞቱትም የቆሰሉትም ኢትዮጵያ በመትባለው ሀገር ናገር እንድትቀጥል ነውና ሁሉም ይቅርታ ሲባባል የቀድሞ የኢትዮጵያ ሰራዊት እንደ አንድ ዜጋ በሶፊት ይቅርታ ልጠይቀው ፈልጋለሁ ከቻሉ የይቅርታም ይጠየቀው ደርግ አይደለም በደርግ ውስጥ የነበሩት አመራሮች የእስር ጊዜያቸውን ጨርሰው ወጥተው በሰላም እየኖሩ ነው ኢትዮጵያውያን ወታደሮች ግን ድንበር እየጠበቁ በድንበር በኩል ልጆቻቸው ማስወጣት እየቻሉ ድንበር ላይ ሞተው ልጆቻቸው ለማኝ ሆነዋል በዚህች ቀን ይሄን ሰራዊት ይቅርታ መጠየቅ የኢትዮጵያን ህዝብ እንደመጠየቅ ስለምቆጥረው ጠቅላይ ሚኒስትር ይሄን ግምት ውስጥ እንዲከቱልኝ በአክብሮት ጠይቃለሁ በተረፈ ይሄ የሚመለከቱት በውጭ የሚኖረው ኢትዮጵያዊ ዲያስፖራ አይደለም ትውልደ ኢትዮጵያም አይደለም ኢትዮጵያዊ ብቻ ነው በውጭ የሚኖረው ኢትዮጵያዊ ከጫት በላይ ከቡና በላይ የኢትዮጵያን ኢኮኖሚ ቀጥ አርጎ የያዘ የሀገሪቱ ምሰሶ ነው በአግባቡ ከተጠቀመ ኢትዮጵያን መለወጥ የሚችል ኢትዮጵያዊ ኃይል ነው እዚህ ውስጥ ያለው በመላው ዓለም ያለው ስለዚህ ከዚህ በኋላ እያንዳንዳችን ኢትዮጵያን ወደ ትልቅ ቦታ እናደርሳለን ስንል ጥላቻን ከውስጣችን አውጥተን ከኛ ተነጥለው ጎጆ የሰሩትን ኢትዮጵያውያን ሄደን እየጠየቅ ምን ሆነ ነው ከኔ ተነጠልከው እንደ ኢትዮጵያዊ ችግርን ሰምቼ አብሬ ልቆም ፈቃደኛ ነን በማለት ኦጋዴኑን ኦሮሞውን ትግራዩን ሁሉንም በማሰባሰብ ወደ አንድ ድንኳን ወደ ኢትዮጵያ እንድንመጣ ኃላፊነት አለብን ይሄን ስናደርግ የዶክተር አብይን ስራ እንቀንስለታለን እኛም ኃላፊነት እንወስዳለን ከእንግዲህ በኋላ አንድ የጠየቁን ጥያቄ አለ በቀን $1 ነው አይደል የተጠየቅነው በህዝብ ፊት ቃል መገባው በማስተባበር በበጎ ፈቃድ በአለም ላይ የሚገኘው ኢትዮጵያዊ በአንድ ሳይሆን በ10 ብር በመጀመር በሚሊዮኖች የሚቆጠር ዶላር ለሀገራችን ገቢ እናደርጋለን ይሄን ቃል እንገባለን ኢትዮጵያዊነት ስንለው አንዳንዴ ባለፉት 27 አመት ተረት ተረት ነው ተብለን ነበር ግን ተረት አይደለም በታላቁ መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ኢትዮጵያ ትጠራለች በታላቁ የእስልምና ታሪክ ውስጥ ኢትዮጵያ ቀዳሚ ስፍራ አላት ከሁሉም በላይ የምንታወቀው በእምቢባይነታችን ነው ቢላል ቆሮሾች ሃይማኖትን ቀይር ሲሉት እምቢ ነው ያለው
ኢትዮጵያዊው ቢላል አቡነ ጴጥሮስ በጣላን ጊዜ ህዝቡን